ሰላም ውድ የYAYA HD የዩቱብ ቻናል ተከታታዮች እንደምን አላችሁ? ዛሬ እንደተለመደው አንድ አሪፍ ቪዲዮ ወደ እናንተ ይዤ መጥቻለሁ። እስከ ፕሮግራም ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ የሰብስክራይብ ምልክቷን እንድትጫኑ እንዲሁም ደግሞ በየጊዜው መለቃቸውን ቪዲዮዎች በቀላሉ እንዲደርሳችሁ የደውሉን ምልክት በመንካት ኦንላይን እንድታደርጉ ለማሳሰብ እወዳለሁ። ይህን ቪዲዮም እያያችሁ ላይክ ማድረጋችሁን እንዳትረሱ። ዛሬ እንግዲህ ይዤላችሁ የመጣሁት አንድ አሪፍ ዌብሳይት ነው። በዚህ ዌብሳይት ላይ እጅግ በርካታ የሆኑ ኮርሶችን መማር የምትችሉበት ነው። ኦንላይን ማለት ነው። ኢንተርኔትና ስልክ ብቻ ካላችሁ መጠቀም ወይም አክሰስ ማድረግ ትችላላችሁ ማለት ነው። በዚህ ዌብሳይት ላይ እንግዲህ ምንም አይነት ክፍያ ሳትፈጽሙ የፈለጋችሁትን ኮርስ መርጣችሁ በመማር በመጨረሻም ደግሞ ኮርሱን ከጨረሳችሁ በኋላ የራሳችሁ የሆነ ሰርቲፊኬት የሚሰጣችሁ ምርጥ ዌብሳይት ነው። ወደ ዌብሳይቱ ስናመራ እንግዲህ ስልካችሁ ላይ ጉግል ክሮምን ትከፍታላችሁ። ከዛም እንግዲህ ጉግል ዌብሳይታችንን እንከፍታለን። ከዛም ሰርች ባር ላይ ማይንድ ለስተር የሚለውን ጽፈን ሰርች እናደርጋለን። እዚህ ጋር እንደምትመለከቱት የመጀመሪያ ላይ ማይንድ ለስተር የሚለውን አንድ ጊዜ ክሊክ እናደርጋለን። ከዛም እንደምትመለከቱት ወደ ዌብሳይቱ ወይንም ፕላትፎርም ያመጣላን ማለት ነው። እንደምትመለከቱት ሁለት አይነት አማራጭ አለ። ሎጊን ብላችሁ መግባት ትችላላችሁ አካውንት ክሬት ካደረጋችሁ በኋላ ማለት ነው። እንግዲህ ዌብሳይቱን እንደምታዩት ከ300,000 በላይ ኮርሶች እንዳሉት ያሳየናል። እዚህ ጋር በዚህ ዌብሳይት ደግሞ እጅግ በርካታ የኮርስ አይነቶች እንዳሉ የምንመለከተው ነው። እንግዲህ እንደምትመለከቱት ለምሳሌ ያህል ካታጎራይዝድ አድርጎ ያስቀመጣቸው ፕሮግራሚንግ አለ፣ ግራፊክስ ዲዛይን አለ፣ ሞባይል ዴቨሎፕመንት፣ ላንጉዌጅ አለ፣ ኮምፒውተር ሳይንስ ወይንም ደግሞ ኮምፒውተር ሶፍትዌር አለ፣ ማርኬቲንግ፣ ኢንጂነሪንግ፣ ኮምፒውተር ሳይንስ፣ ቢዝነስ፣ ፎቶግራፊ፣ ሶፍት ስኪል፣ ማት ሳይንስ፣ ድሮዊንግ፣ ላንጉዌጅ የመሳሰሉትን ሌሎችንም እጅግ በርካታ የሆኑ ኮርሶችን እዚህ ዌብሳይት ላይ በቀላሉ ማግኘት ትችላላችሁ። ስለዚህ ወደ አጠቃቀሙ ስንገባ እንግዲህ በመጀመሪያ የምታደርጉት እንግዲህ ለዚህ ዌብሳይት አዲስ ከሆናችሁ ሳይን አፕ ብላችሁ ነው የምትገቡት። ከዚያ ማለት እንግዲህ ዩዘር ኔማችሁን ታስገባላችሁ። እዚህ ጋር የምታስገቡት ትክክለኛ ስማችሁን፣ ምክንያቱም ይህንን ኮርስ ከጨረሳችሁ በኋላ የሚመጣላችሁ ሰርቲፊኬት እዚህ ጋር ባስገባችሁት ስም ነው ማለት ነው። አክቹአሊ ኤዲት ማድረግ ትችላላችሁ። በኋላ የራሳችሁን አካውንት ላይ ገብታችሁ ኢሜል አድሬሳችሁን ታስገባላችሁ። ይሄም በጣም ፈንክሽናል የሆነ የምትጠቀሙበት የማትረሱት ኢሜል አድሬስ መሆን አለበት። ሌላው ፓስዋርድ ክሬት ታደርጋላችሁ። ሌላ ጊዜ ወደዚህ ዌብሳይት ስትገቡ ሎጊን ብላችሁ የምትገቡበት ፓስዋርድ ስለሚያስፈልጋችሁ ማለት ነው። በመቀጠል ደግሞ ራሱኑ ከላይ ሞላችሁትን ፓስዋርድ ኮንፊርም ታደርጋላችሁ ማለት ነው። ከዛም ሳይን አፕ ብላችሁ ትገባላችሁ። እንደምትመለከቱት ልክ ሳይን ኢን ብላችሁ ስትገቡ ዌብሳይቱ እንደዚህ ሆኖ ይገባላችኋል። ስለዚህ ማይ አካውንት ላይ ነው የገባችሁት። አሁን ለምሳሌ እንደምትመለከቱት ቺን ከርሰር ስትጠቀሙ አካውንታችሁን ማየት ትችላላችሁ። የምትወስዱትን ኮርስ ማየት ትችላላችሁ። ሰርቲፊኬታችሁ መጨረሻ ላይ ኖቲፊኬሽን ሴቲንግ ማስተካከል፣ ቅድም ያልኳችሁ ስማችሁን ነው ማስተካከል ትችላላችሁ። ለምሳሌ ማይ አካውንት ይላል። እኔ ኦሬዲ ለእናንተ ብዬ ያስጀመርኩት አንድ ኮርስ አለ። እሱም አንድ ኮርስ እንዳለ እዚህ ጋር ያሳየኛል። ከዛ የራሳችሁ ከስተመር ፒን ይሰጣችኋል ራሱ ልክ አካውንታችሁን ክሬት አድርጋችሁ ስትጨርሱ። ከዛም ሰርቲፊኬት ወስዳችሁ ከሆነ የወሰዳችሁትን ያሳያችኋል። በነገራችን ላይ አንድ ኮርስ ብቻ አይደለም ከአንድ ኮርስ በላይ መውሰድ ትችላላችሁ። ስለዚህ አንዱን ኮርስ ጀምራችሁ ሌላኛውንም በዚሁ ጋር መቀጠል ትችላላችሁ ማለት ነው። ስለዚህ የጀመራችኋቸውን ኮርሶች በቅደም ተከተል ያሳያችኋል ማለት ነው። ስለዚህ ለምሳሌ እኔ ፎቶሾፕ ነው እዚህ ጋር ለምሳሌ ያስጀመርኩት። እዚህ ጋር እንደምትመለከቱት 792 ሌሰኖች አሉት እዚህ ጋር። ስለዚህ እነዚህ ሌሰኖች ሲጨርስ ነው ሰርቲፊኬት መውሰድ ወይንም ደግሞ የሰርቲፊኬት ፕሮሲጀሩን ማሟላትና ሰርቲፊኬት መውሰድ የምችለው ማለት ነው። ከዛ እንግዲህ እስቲ በቅደም ተከተል እንዴት እንደምትገቡ ላሳያችሁ። ከዛም ከተደረደሩት ኮርሶች መካከል እናንተ በካታጎሪ መግባት ትችላላችሁ። ለምሳሌ እዚህ ሰርች ባር ላይ ገብታችሁ መጻፍ ትችላላችሁ። ለምሳሌ ግራፊክስ ዲዛይን ብላችሁ ሰርች ማድረግ ትችላላችሁ። እኔ ለምሳሌ ነው ያልኳችሁ። እናንተ የፈለጋችሁትን ኤክሴል ሊሆን ይችላል፣ ወርድ ሊሆን ይችላል፣ የፈለጋችሁትን አይነት ኮርስ ፕሮግራሚንግ ሊሆን ይችላል፣ እሱን ሰርች ማድረግ ትችላላችሁ። ስለዚህ ግራፊክስ ዲዛይን ስንል ግራፊክስ ዲዛይን ውስጥ ያሉት የሚያካትቱን ኮርሶች በአጠቃላይ እዚህ ጋር ይደረድርልናል። ለምሳሌ እዚህ ጋር አፍተር ኢፌክት ሞሽን ግራፊክስ ይለናል። እዚህ ጋር አንድ ራሱን የቻለ ኮርስ ነው። በስሩ 4 ሌሰኖች አሉ። እነዚህን 4 ሌሰኖች ሲጨርሱ እንግዲህ በሚሰጣችሁ ኢንስትራክሽን መሰረት ሰርቲፊኬት ታገኛላችሁ ማለት ነው። ሎጎ ዲዛይን ለብቻው አለ። እዚህ ጋር እንደምትመለከቱት ዌብ ዲዛይን፣ ኦርጋናይዜሽን ቲዮሪ፣ ስትራክቸር ኤንድ ዲዛይን ይላል። ስለዚህ ማት አይነት እና ፕሪሚየም፣ አፍተር ኢፌክት፣ ኢንዲዛይን፣ ኢሉስትሬተር ጠቅላላ ግራፊክስ ዲዛይን ነክ የሆኑ ኮርሶችን በአጠቃላይ እዚህ ካታጎሪ ውስጥ ታገኛላችሁ ማለት ነው። ለምሳሌ ያህል ወደ መጀመሪያው ልውሰዳችሁ። ያስጀመርኩትን ወር ደግሞ ሎጎ ዲዛይን ላይ እንግባ። ለምሳሌ እዚህ ገብታችኋል። ያው ማስታወቂያዎችን ስኪፕ እያደረጋችሁ
ከዛ እንደምትመለከቱት እንግዲህ ሎጎ ዲዛይን ኮርስ ኦንላይን ፎር ፍሪ ቱቶሪያል ፎር ዊዝ ሰርቲፊኬት ይላል። ስለዚህ እዚህ ላይ ትራካችን እንግዲህ ግራፊክስ ዲዛይን ነው። ሌሰኑ 10 ነው። ሌሰን ነምበሩ ማለት ነው። ከዛ እንደምትመለከቱት ፎር ፍሪ ሰርቲፊኬት አፍተር ኮምፕሊት ዘ ኮርስ ይላል። ስለዚህ ኮርሱን ከጨረሳችሁ በኋላ ሰርቲፊኬት የሚሰጣችሁ ይሆናል። ስለዚህ ኮርሱን መጀመር ስትፈልጉ ስታርት ናው ትላላችሁ። ከዛ ቀጥታ ስታርት ወደምታደርጉበት ሌሰኑ ሙሉ ለሙሉ ወዳለበት ቦታ ይወስዳችኋል ማለት ነው። ስለዚህ እዚህ ጋር ቪዲዮቹ ይመጣሉ ማለት ነው። ስለዚህ ሙሉ ቪዲዮቹ አጠቃላይ በኦንላይን ናቸው ማለት ነው። ስለዚህ ቪዲዮቹን በነገራችን ላይ ዳውንሎድ ማድረግ ትችላላችሁ። ሴቭ እያደረጋችሁ አስቀምጣችሁ ኦፍላይን በምትሆኑበትም ሰዓት መማር ትችላላችሁ ማለት ነው። ግን ኦንላይን ሆናችሁ ቪዲዮውን መጨረስ ግዴታ ነው። ምክንያቱም ፕሮግረሶቹን ስለሚያስቀምጥ ማለት ነው። እዚህ ጋር እንደምትመለከቱት ሌሰኑን ስትጨርሱ እዚህ ጋር ፕሮግረሱን ያሳያል። አሁን እየሄደ ነው። ቪዲዮውን እያጫወተ ስለሆነ ይህም ፕሮግረስ ሲጨርስ ይሄ ይሞላል። ከዛ ደግሞ ኮርስ ፕሮግረስ ደግሞ የሚላለ። ስለዚህ ስቴፖቹ ከበዚህ ኮርሶች ካሉት 10 ሌሰኖች ከሆኑ ሌሰኖቹን 10ኛው ላይ ሲደርሱ እቺ ኮርስ ፕሮግረስ አረንጓዴ ይሞላል ማለት ነው። ከዛ ወደ ሰርቲፊኬት ፕሮሲጀር መሄድ ትችላላችሁ ማለት ነው። እንግዲህ በእንደዚህ አይነት መንገድ ኮርሱን መማር ትችላላችሁ ማለት ነው። እንግዲህ ጊዜያችሁን በአግባቡ እዚህ ላይ ብትጠቀሙ በአጭር ጊዜ ውስጥ እጅግ በርካታ የሰርቲፊኬት ባለቤት ትሆናላችሁ ማለት ነው። እውቀቱንም ገብይታችሁ ማለት ነው። ስለዚህ በዚህ መንገድ እንድትጠቀሙ ሪኮመንድ አደርጋችኋለሁ። እንግዲህ ዌብሳይቱ እጅግ ታማኝ ነው። ረጅም ጊዜ የቆየ ዌብሳይት ነው። እንግዲህ በዚህን ጊዜ ብቻ እንኳን እዚህ ጋር እንደምትመለከቱት ፎር ኤግዛምፕል ሞር ዛን 3 ሚሊዮን ስቱደንት ለርነር አኑዋል ዊዚን ፕላት እንግዲህ ከ3 ሚሊዮን በላይ ተማሪዎች በአመት ውስጥ እየተማሩ ነው ማለት ነው። ስለዚህ ጠቃሚ ቪዲዮ ነው ብዬ አስባለሁ። እንግዲህ ሰርቲፊኬቱን ለማግኘት የሚጠበቅባችሁ ፕሮሲጀሮችን እዚሁ ጋር ያሳያችኋል። ስታርት ብላችሁ እዚህ ቅድም እንደነገርኳችሁ ደግሞ እዚህ ጋር እንደምትመለከቱት የኮርስ ፕሮግረሳችሁንና የሌሰን ፕሮግረሳችሁን በሰማያዊና በአረንጓዴ ያሳያችኋል ማለት ነው። ስለዚህ ይሄን ከጨረሳችሁ በኋላ ነው እንግዲህ ሰርቲፊኬቱ ማግኘት የምትችሉት። ስለዚህ እነዚህን ፕሮሲጀሮች እናንተ አንብቧቸው። በዚህ መንገድ ከጨረሳችሁ በኋላ ሰርቲፊኬታችሁን ታገኛላችሁ ማለት ነው። እንግዲህ ለዛሬ ይህንን ቪዲዮ ወደ እናንተ አምጥቻለሁ። ይጠቅማችኋል ብዬ አስባለሁ። ከፕሮግራም ፍጻሜ አብራችሁን ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ባይ ባይ።